ሰላም እንዴት ናችሁ? የተወደዳችሁ የዩቲዩብ ቻናላችን ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ እያል ለቻናሉ አዲስ ከሆናችሁ ሰብስክራይብ ማድረጋችሁ እንዳትረሱ። በዛሬው ቪዲዮአችን የምናየው የሽንት ወይም የጎን ህመም ለሚሰማቸው ሰዎች አጠቃላይ ምንነቱን፣ የሽንት ህመም ምን ማለት ነው፣ ምልክቶቹ፣ መንስኤዎቹ እና መፍትሄዎቻቸውን የምናወራበት ጊዜ ነው። እስከ መጨረሻው ድረስ አብራችሁን ቆዩ። ቪዲዮውን ላይክ አድርጋችሁ ጀምሩ፣ ትወዱታላችሁ። ውድ አድማጮች፣ ብዛት ያላቸው ቪዲዮዎች በጤና ዙሪያ ወደ እናንተ አድርሰናል። ያላያችኋቸው ቪዲዮዎች ስለሚኖሩ ከሊንኩም ከስር አስቀምጠንላችኋል፣ መመልከት ትችላላችሁ። ወይም ብዛት ያለው ቪዲዮ ለማግኘት ውስጥ ገብታችሁ ፕሌይሊስት የሚለው ጋር ህልዝ የሚለው ፎልደር ላይ ማግኘት ትችላላችሁ። የሚመለከታችሁን ያላያችሁትን ማየትም ሸር ማድረግን ትችላላችሁ። እንዲሁም ኖቲፊኬሽን ተሎተሎ እንዲደርሳችሁ የኖቲፊኬሽን ደወል መጫንም መርሳት የለባችሁ። አዲሶቹ ሰብስክራይብ ካደረጋችሁ በኋላ የኖቲፊኬሽን ደወል መጫን ትችላላችሁ። የሽንት ወይም የጎን ህመም የምንለው ብዙ ጊዜ ህመም አብዛኛው ሰው በኩላሊት ምክንያት ሊሆን ይችላል፣ በሌላ ህመም ይሰማዋል። መፍትሄውን ነው ትኩረት አድርገን የምናየው፣ ሁሎችንም እንዳስብ ቢሆንም አጠቃላይ አዌርነስ ለመፍጠር። ስለዚህ እስከ መጨረሻው ድረስ መከታተላችሁን አትርሱ። መጀመሪያ ምንነቱን እየው። የሽንት ወይም የጎን ህመም ምን ማለት ነው የሚለውን ስናይ የሽንት አካባቢ ህመም ማለት ከጎን አጥንቶቻችን በታችና ከዳሌ አጥንታችን በላይ ወደ ታችኛው የጀርባ ክፍል ባለው አካባቢ ህመም መሰማት ማለት ነው። ስለዚህ ለምሳሌ በእጃችን ለምሳሌ በቀኝ እጃችን ወርታች ስንወርድ የጎን አጥንቶች አሉ። የጎን አጥንት 12ኛው አጥንት ከሚያበቃበት አንስቶ ከታች ደግሞ ሂፕ ቦን ለምንጠራው ወይም ደግሞ ይሄ እጃችን ከጎናችን አድርገን ስንቆም የምናርፍበት አጥንት ላይ በሁለቱ መካከል ያለው ክፍት ቦታ ሆኖ ግን ወደ ኋላ አካባቢ ያለ ህመም መሰማት ማለት ነው። ስለዚህ በዚህ አካባቢ ወይም በቀኝ እጃችን ወይም በግራ እጃችን በጎን አካባቢ ወደ ጀርባ ሲያይ ህመም የሚሰማን ከሆነ የጎን ህመም ወይም የሽንት ህመም እንለዋለን። አብዛኛውን ጊዜ ህመሙ በአንደኛው የጎን ክፍል ላይ የከፋ ሊሆን ይችላል። በአንደኛው ሳይድ ሞር ህመም ሊሰማን ይችላል ማለት ነው። ብዙ ሰዎች በህይወታቸው ውስጥ ቢያንስ አንድ ጊዜ የጎን ህመም ሊያጋጥማቸው ይችላል። የማያቋርጥ ወይም ከባድ የጎን ህመም ካለ እንደ ሰውነት ፈሳሽ ድርቀት ወይም የኩላሊት በሽታን የመሳሰሉ ከባድ የጤና ሁኔታ ሊያመላክት ይችላል። ስለዚህ ህመሙ ጠበቅ ያለ ግን ደግሞ በቀላሉ የማይቆም ለረጅም ጊዜ የሚቆይ ከሆነ ሜቢ በሰውነታችን ውስጥ ከባድ የሆነ ድርቀት አለብን፣ ዲሃይድሬሽን የምንለው ወይም የፈሳሽ እጥረት አለብን፣ ወይም ደግሞ የኩላሊት በሽታ አጋጥሞናል ማለት ነው፣ ወይም የኩላሊት እክል አለብን ማለት ነው። ስለዚህ ሁሌም ግን ጎን ላይ የሚኖር ህመም የኩላሊት ብቻ ነው ማለት አንችልም። ኩላሊትና ከኩላሊት ጋር የተያያዙ የኩላሊት እስከ ቱቦዎች አሉ፣ ዩሪን የሚሄድበት ከኩላሊት ተነስቶ፣ እንዲሁም የስቶን ድንጋይ መኖር፣ የኩላሊት ጠጠር መኖር፣ እነዚህ ከኩላሊት ጋር የተያያዙ ነገሮችና ኩላሊት ላይ ያለ ችግር ሲኖርም ህመሙ ይሰማናል። በሌላ በሽታ ምክንያት አሁን ላይክ የዲሃይድሬሽን ወይም የፈሳሽ እጥረት ሲኖር እንዳለ ሁሉ ከኩላሊት በሽታ ውጭም ሌሎቹ የጎን ህመም ሊያመጡ ይችላሉ። ሌላው የኩላሊት ጠጠር ወይም ሌላ የኩላሊት ችግር ደግሞ የማቋረጥ የጎን ህመም ሊያስከትል ይችላል። አሁን እንዳልነው የጎን ህመም ብዙውን ጊዜ የኩላሊት ችግር ምልክት እንደሆነ ይታወቃል። ከተጨማሪ ምልክቶች ጋር ከተከሰተ ሌሎች የህመም ሁኔታዎች ውጤትም ሊሆን ይችላል። ስለዚህ የጎን ህመም ካለ ወይ ኩላሊት እንደምንጠረጥረ ወይ ደግሞ የኩላሊት ጠጠር ልንጠረጥር እንችላለን። ግን የጎን ህመም ኑሮ ሌላ ምልክቶች ካሉ የሌላ በሽታ ምልክትም ሊሆን ይችላል። ስር የሰደደ ወይም ከባድ የጎን ህመም ካለብን በተለይም ሌሎች ምልክቶች ከታዩ
ባለሙያ ማማከር እንዲሁም ወይም ወደ አቅራቢያ የሚገኝ ወደ ጤና ተቋም ሂዶ መታየቱ የተሻለ ነው ማለት ነው። ምክንያቱም በደንብ ለማወቅ ሶ አሁን ቀጥለን ማየት የምፈልገው ምንድን ነው? ሃይላይት ይህንቱን አይተናል። ቀጥለን እንድናይ የምፈልገው ነገር ምንድን ነው? የመንስኤዎች ምንድን ናቸው? ምልክቶቹ እነዚህ ምልክቶቹ ወይም መንስኤዎቹ ምን ማለት ነው? ምንድን ናቸው ስንል አንደኛ በሰውነታችን ውስጥ የውሃ እጥረት መኖር አንዱ ምክንያት ነው። ያ ማለት በበሽታ ምክንያት ሊሆን ይችላል፣ ወይም ውሃ ባለመጠጣታችን ምክንያት ሊሆን ይችላል፣ ወይም ውሃም ሳትንጠጣ በጣም ስራ አብዝተን ሊሆን ይችላል፣ በፀሐይ በጣም ይሄ ፊዚካል ወርክ አብዝተን ሊሆን ይችላል። በሆነ አጋጣሚ በሰውነታችን ውስጥ የፍሉድ ወይም የፈሳሽ እጥረት ካለ የጎን ህመም ሊኖረን ይችላል። ሁለተኛው በሽንት ቧንቧ ኢንፌክሽን በተደጋጋሚ መጠቃት። ስለዚህ የኢንፌክሽን የሽንት ቧንቧ የምንላቸው ሜይ ቢ ከኩላሊት ዝቅ ብሎ ኩላሊትን እና የሽንት ፉኛ የሚያገናኘው አለ፣ ቱቦ የሽንት ቱቦ ዩሬተሪክ የሚባለው ሁለት ዩሬተር ሁለተኛው የሽንት ቱቦ አለ። እዛ በኋላ ደግሞ ወደ ውጭ የሚያወጣ አለ ቱቦ። በእነዚህ በተለይ ከሽንት ፉኛ ወደ ላይ ባሉ አካላት ላይ በተደጋጋሚ ኢንፌክሽን መጠቃት አንዱ የሽንት ወይም የጎን ህመም ሊያመጣብን ይችላል። የመገጣጠሚያ ህመም ወይም ኢንፌክሽን የጆይንት የምንለው በአጥንትና በአጥንት መካከል አካባቢ ላይ ኢንፌክሽን ካለብን ህመም ካለም ሊያመጣ ይችላል መገጣጠሚያ ላይ። ሌላው የአከርካሪ አጥንት መሰበር ይሄ ቨርተብራል ኮሎመን የምንለው የጀርባ አጥንት አካባቢ እዛ ጋር ስብራት ካለ የአከርካሪ አጥንት ህመም ካለብን እዛ ጋር ሊያያዝ የጎን አብሮ የጎን ህመማችን እንዲሰማ ሊያደርገን ይችላል ማለት ነው። የጀርባ ነርቭ ከቦታ መውጣት እዚህ ከጀርባ አካባቢ ያሉ ነርቮች አሉ። ከዚህ ቅድም ካለው ከአከርካሪ ወይም ቨርተብራል ኮሎመን ከምንለው የሚወጡ ነርቮች አሉ። እነዚህ ነርቮች ቦታ መቀየር ወይም መጎዳት ወይም በሌላ ነገር መጠርቀቅ ህመሙን ሊፈጥሩ ይችላሉ። የጡንቻ መሸማቀቅ ካለ ችግር ሊፈጠር ይችላል። ለምሳሌ ወይም ህመሙ ሊፈጠር ይችላል። ጡንቻ የምንለው መስል ነው። መስሉ አላግባብ ሲኮማተር የሚፈጠር ነው የጡንቻ መሸማቀቅ ማለት። የሽንት መዋቅር ስርዓት ላይ መታገድ መጀመሪያ ሽንት እንግዲህ ኩላሊት ላይ ይመረታል። ከዛ ወደ ዩሬተር የሚባል የሽንት ቱቦ አለ፣ ወደዛ ይሄዳል። እዛ ወደ የሽንት ፉኛ ይገባል። ከሽንት ፉኛ ደግሞ ወደ ዩሬተራ የሚባል የሽንት ቱቦ አድርጎ ወደ ውጭ ይወጣል። ስለዚህ በእነዚህ ቱቦዎች ውስጥ መዋቅር ውስጥ መታገድ ካለ፣ የተዘጋ ነገር ካለ ህመሙ ጎናችን ላይ እንዲፈጠር ምክንያት ሊሆን ይችላል። በተለምዶ አልማዝ ባለጭራ የሚባለው በሽታ ካለብንም የጎን ህመም ሊኖረን ይችላል፣ ወይም ጎናችን ሊያምን ይችላል። ያ ማለት ጎናችን በሚያመን ጊዜ አንዱ አልማዝ ባለጭራ የሚባለውንም እንደ ዲያግኖሲስ ልንጠረጥረው እንችላለን ማለት ነው። ሌላው የሆድ የደም ቧንቧ መታገድ፣ ሆድ አካባቢ ያሉ የደም ስሮች አሉ፣ ደም ወደ ጎን አካባቢ የሚወስዱ የሚመልሱ አሉ። እነዛ ውስጥ አንዱ ገዳ ካለ ህመም ሊፈጠርብን ይችላል ማለት ነው። አሁን ካየናቸው ችግሮች ውስጥ አንዱም ካለብን የጎን ህመም ሊኖርብን ይችላል ማለት ነው። የጎን ህመም ሊኖርብን ይችላል። ይሄ ነው። ሌላው ለመከላከል ምን ማድረግ ይኖርብናል ስንል ግን መከላከልን ከማየታችን በፊት ሌሎችን ማየቱ የተሻለ ነው። ለምሳሌ ህክምናው ምንድን ነው? የጎን አጥንት ማነው የጎን ህመም ወይም የሽንጥ ህመም በሚያጋጥመን ጊዜ ምንድን ነው መፍትሄው፣ ህክምናው ምንድን ነው ስንል አንደኛ ዋናውን እዚህ ጋር ትኩረት አድርጌ ማወራው መፍትሄውንና መከላከያውን ነው። አንደኛ በሽታው እንዳንያዝ ፕሬቨንሽን ስንል መከላከል ነው። ይሄ በሽታው እንዳይመጣ ወደኛ እንዳይቀርብ እንዳይደርስ ቅድመ የምናደርገው መከላከል ነው። እሱ አስፈላጊ ነው፣ አንደኛ ነው። ሁለተኛው ደግሞ ከታመምን በኋላ የመውጫ መንገዱ ምንድን ነው፣ መፍትሄው ምንድን ነው የሚለውን ነው የምናየው። ስለዚህ መፍትሄውን ስናይ የሽንት ወይም የጎን ህመም
ሕክምናው ወይም መፍትሄው እንደ መንስኤው የሚለያይ ሲሆን ልክ ለምሳሌ አሁን በኢንፌክሽን ምክንያት ከሆነ የጎን ህመም የመጣብን ኢንፌክሽኑን በአንቲባዮቲክ ትሪት ማድረግ ነው የሚሆነው። ስለዚህ እንደ እንትኑ እንደ ምክንያቱ አንጻር ምክንያቱን ነው ወይም ሪዙን ኮዙን ምክንያቱን ነው ዲል የምናደርገው የምንሰራበት ማለት ነው። ስለዚህ ለምሳሌ በሰውነታችን ውስጥ የውሃ እጥረት ካለ ያለብን አማራጭ ውሃ መጠጣት ነው። ውሃ መጠጣት፣ ፍሉድ ማብዛት፣ ጭማቂዎችን፣ ጁሶችን ማብዛት። ስለዚህ በሰውነታችን ውስጥ በቂ የሆነ ፍሉድ ወይም ፈሳሽ እንዲኖር ጥረት ማድረግ ነው። ስለዚህ ምክንያቱን ኮዙን ነው ትሪት የምናደርገው። በሽንት ቧንቧ ኢንፌክሽን በተደጋጋሚ መጠቃት ከሆነ ኢንፌክሽኑ ትሪት ማድረግ ነው። ደግመ እንዳንጠቃ ኢንፌክሽን እንዳጠቃን የሚፈልገው እርምጃ መውሰድ ነው። ሌላው እንዳልኩ የአከርካሪ አጥንት መሰበር ካለ ያን ጥገና ማካሄድ፣ ማሰራት፣ መታከም፣ እንዲሁም የነርቭ ችግር ካለ ያ ነርቭን መታከም ነው የሚሆነው። የጡንቻ መሸማቅ ካለ ጡንቻው ላይ አሁንም እሱን እንዲሁ በኤክሰርሳይዝ የሚለካ ከሆነ ጥሩ፣ አለዛ ያ መታከም ነው የሚሆነው። ስለዚህ ያገደው ነገር ካለ የሽንት ስርዓት ላይ መዋቅሩ ላይ ቅድም ከነገርኳችሁ ከኩላሊት ወደ ውጭ ሽንት የሚወጣበት ላይ የዘጋው ነገር ካለ ያን የዘጋውን ነገር ማስወገድ፣ የኩላሊት ጠጠር አይነት ካለ ያን ለማፈራረስ መሞከር። የኩላሊት ጠጠር በተመለከተ ቪዲዮ ሰርተናል፣ ማየት ትችላላችሁ። ስለዚህ እነዚህ የአልማዝ ባለጭራ ከሆነ አልማዝ ባለጭራን እሱን መታከም ነው የሚሆነው። ስለዚህ የመጀመሪያው ስራ የሚሆነው ምንድን ነው? ምክንያቱን ወይም ኮዙን ዲል ማድረግ ማለት ነው። የጀርባ ህመም ካለብን አቀማመጣችን ለምሳሌ ከቤት ላይ የምናስተካክለው አቀማመጥን ማስተካከል፣ አተኛኛችን ማስተካከል፣ የተስተካከለ አቀማመጥ፣ የተስተካከለ ምኝታ መጠቀም ሊሆን ይችላል ማለት ነው። ስለዚህ ሌላው ምልክቶች አሉ። ያ ምልክት የሚያባብሱ ነገሮችን የሆን ነገር ስናደርግ የሚያባብስብን ነገር መራቅ፣ ማስወገድ ናቸው ማለት ነው። ስለዚህ እንደ ኬዙ መታከም ነው የሚሆነው። ስለዚህ ባጭሩ እዚህ ጎን አካባቢ ላይ ህመም ካለብን ዋናው መፍትሄ ምንድን ነው? ቀለል ያለ ከሆነ ያው እንትኑ ያመጣብንን ችግር እሱን ፋይት ማድረግ ማስወገድ ይሻለናል። ከበድ እያለ ከመጣ ግን ወደ ባለሙያ በሐኪም መታየት የተሻለ ነው። እንዲሁም ወደ ሕክምና ሄዶ በደንብ ምርመራ አካሂዶ ዘሜን ኮዝ ዋናው ይህን በሽታ ያመጣው ኮዝ ምንድን ነው የሚለውን እዛ ጋር መስራት ያስፈልጋል ማለት ነው። እና ምርመራ ማካሄዱ የሚጠቅመው ምክንያቱ ምንድን ነው የሚለውን እንዲታወቅ ነው ማለት ነው። ስለዚህ አንድ ሰው የጎን ወይም የሽንት ህመም ካለበት ምክንያቱ የኩላሊት ሊሆን ይችላል። የኩላሊት ጠጠር ከኩላሊት ጋር የተያያዘ የሽንት ቱቦዎች መዘጋት እንዲሁም እዛ አካባቢ ኢንፌክሽን በተለይ ላይ መፈጠር ከኩላሊት ጋር የተያያዘ ነው አብዛኛው የሚሆነው። ከዛ ውጭ ያሉትን ደግሞ ተነጋገር። ለምሳሌ አልማዝ ባለጭራ አይነት ችግር ሲኖር፣ የፍሉድ እጥረት ሲኖር፣ የጀርባ አከርካሪ ስብራት ጋር ህመም ጋር ተያይዞ፣ የጡንቻ መሸማቅ ጋር ተያይዞ ሊሆን ይችላል። ስለዚህ እንዲህ አይነት ነገር ሲታይብን እነዚህን ጠርጥረን የትኛው ነው ሪል ኮዝ የሚለውን ለማወቅ ህክምና ወይም ምርመራ ማካሄድ ያስፈልጋል። ወደ መጨረሻው ስንመጣ መከላከያው ምንድን ነው? ለመከላከል ምን ማድረግ አለብን? ያ ማለት የሽንት ወይም የጎን ህመም እንዳያመን ምን ልናደርግ ይገባል ስንል፣ አንደኛ በየቀኑ ቢያንስ ከ8 እስከ 12 ብርጭቆ ውሃ መጠጣት ያስፈልጋል። በየቀኑ ማለት ነው። ያ ማለት የሽንት ወይም የጎን ህመሙ በኩላሊት ምክንያት መጥቶብን ከሆነ ውሃ በምንጠጣበት ጊዜ ያው እሷ ኢምፕሩቭ ታደርጋለች። ስለዚህ ይተወናል ማለት ነው። ምናልባት በኩላሊት ጠጠር መጥቶ ከሆነ ያፈራርሰዋል ማለት ነው። በኩላሊት ጠጠር ጉዳይ ስናወራ በየቀኑ ከ2.5 ሊትር በላይ ውሃ መጠጣት አለብን ብለን ነበር በሎሚ ጁስ ጋር አድርገን። ስለዚህ የውሃ 2.5 ሊትር በላይ ወይም ደግሞ ከ8 እስከ 12 ብርጭቆ በቀን መጠጣት ይጠበቅብናል። ሌላው የአልኮል መጠጥ መቀነስ፣ ማስወገድ። ሶስተኛው በዋናነት አትክልቶችንና ፍራፍሬዎችን መመገብ። ምንም ጥርጥር የለው ሁሌም ቢሆን በየትኛውም በሽታ እንደምናወራው አትክልት፣ ፍራፍሬ የመሳሰሉ ነገሮች ምግቦች
ለጤና በጣም ጥሩ ናቸው እና እንደዚህ አይነት ምግቦች ማብዛት ጥሩ ነው። በሳምንት ቢያንስ 3 ጊዜ የአካል ብቃት እንቅስቃሴ መስራት። ይህ አሁንም እንቅስቃሴ ለሁሉም በሽታ ፍቱን ነው፣ ጥሩ ነው። በሳምንት 3 ጊዜ እንደዚህ ለሰላሳ ደቂቃም ቢሆን እንቅስቃሴ ማድረግ ብዙ ችግሮችን ይቀርፍልናል። በተለይ ይህን ህመሙን የማስታገስ ስራ ይኖረዋል። ምክንያቱም ኮዙን ኤክስሬይ ስንሰራ ህመሙን ያመጣውን ነገር ሊያጠፋልን ይችላል። እነዚህ አሁን ያልኳችሁ ነገሮች በሙሉ ወደ ህመም እንዳንመጣ የሚከላከሉን መንገዶች ናቸው። አጠቃላይ ዛሬ የሽንት ህመም ላስቸገረው ለሚለው ወይም በሽንት ህመም በሽታ ዙሪያ ይዘንላችሁ መጣ ነው ይህን ይመስላል። ያላያችኋቸው ቪዲዮዎች ሌሎች ካሉ ከስር ቪዲዮ አለላችሁ፣ መመልከት ትችላላችሁ። ዲስክሪፕሽን ሴክሽን ላይ ደግሞ እንትን ካላችሁ ዲስክሪፕሽን ሴክሽን ላይ የተገደበ ስለሆነ እዛ ሁሉም ካያችሁት ውስጥ ገብታችሁ ቪዲዮስ ወይም ፕሌሊስት የሚለው ጋር ፕሌሊስት ውስጥ ሄልዝ የሚለው ፎልደር ጋር ብዛት ያላቸው ቪዲዮዎች አሉ። ማየትም ሸር ማድረግም ትችላላችሁ። እንዲሁም መረጃ ቶሎ ቶሎ እንዲደርሳችሁ ኖቲፋይ እንዲያደርጋችሁ በሚለቅበት ጊዜ የኖቲፊኬሽን ዶል መጫን ይኖርባችኋል። ስላዳመጣችሁን ከልብ እያመሰገንን በሌላ ቪዲዮ በተለያየ ጤና መረጃ እስክንገናኝ ሰላም ቆዩ።